ሰላም ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ለመጀመሪያም ጊዜ ወደ እኔ ቻናል ጎራ ያላችሁ እንኳን ደህና መጣችሁ። ዛሬ ደግሞ የምንሰራው ቆንጆ ወቅቱን ያማከለ ከፍርኖ ዱቄት እንዲሁም ደግሞ በወተትና ከውሃ ተቀላቅሎ የተሰራ የገንፎ አሰራር ነው። ግን እንዴት እንደሚጣፍጥ ሰርታችሁ ብትሞክሩት ብዬ ከወዲሁ ጋብዛችኋለሁ። ሙሉ ስራውን አብራችሁኝ እንድትቆዩ በትህትና እየጋበዝኩኝ ወደ ስራው አለፍኩኝ። ይሄን የመሰለ ገንፎ ለማዘጋጀት እዚህ ጋር 100% የፈላ ውሃ ነው ያዘጋጀሁት። በኬትል አፍልቼ ነው ያዘጋጀሁት። በድስቱም ጥዳችሁ ማፍላት ትችላላችሁ። 1 ኩባያ ከግማሽ ውሃ እጨምራለሁ። እንዲሁም ደግሞ ጨው 1 ኩባያ ከግማሽ ወተት እኩል ነው ማረገው። ወተቱንም ውሃውንም እኩል ነው አሁንም ጨምረው። ከዛ ይሄንን መካከለኛ እሳት መጠን አድርጌ ከፍቼ ቀስ ብሎ እንዲዋሃድ አደርገዋለሁ ከወተቱ ጋር። ወተቱን ቀዝቃዛ ነው የተጠቀምኩት። ሰልፍ ራይዚንግ ዱቄትና እዛ ጋር ደግሞ የፍርኖ ዱቄት የዳቦ ዱቄት ኖርማል ዱቄት እና ያቀላቀልኩት። ግን በቤታችሁ የሚገኘውን በአካባቢያችሁ የምታገኙትን ዱቄት መጠቀም ትችላላችሁ። ሁለቱ ሲቀላቀል ቆንጆ ጣዕም ስለሰጠኝ ነው ይሄን የቀላቀልኩት። ከዛ ሁለቱን በደንብ አድርጌ ከቀላቀልኩኝ በኋላ እዚህ ጋር 1 የሾርባ ማንኪያ ቂቤ እጨምርና አቀላቅለዋለሁ። ውሃውና ወተቱ እስከሚፈላ ድረስ አንጠብቀውም። እንደምታውቁት ወተት ሲፈላ በባህሪው ቶሎ ድስት ላይ የመርጋት ነገር ይታያል እና ያ ነገር ደግሞ ሌላ ሽታ እንዳያመጣብኝ እኔ በደንብ እስከሚንተከተክ አልጠበቅኩትም። ዱቄቱን ጨምሬያለሁ። ግማሽ ቅድም ያሳየኋችሁን ግማሹን የተጠቀምኩት። ይሄንን እንግዲህ በደንብ አርጌ እልከዋለሁ። ገንፎን የሚያጣፍጠው በደንብ ሲታሽ አይደል? ይሄ እንግዲህ እጄ ውልቅ እስከሚል ነው የማሻው፣ ግን በጣም ነው የሚጣፍጠው በነገራችን ላይ። ይሄ ልክ ስናየው አሁን እንደዚህ ፍርክስክስ ያለ አይደል? እና በደንብ ስሙዝ እስከሚሆንልን ድረስ ልስልስ እስከሚል ድረስ በቻልነው መጠን ቤታችን ሰው ካለም ደግሞ አምጥተን እሹ ብለን በደንብ አርገን ብናሸው ቆንጆ ነው የሚሆነው። ሆዳችንንም አይነፋንም። ያው እንዳያችሁት አሁን በጣም ቆንጆ ሆኖ እየታሸልኝ ነው። እኔ ኦልሞስት ከ7 ደቂቃ በላይ ታሽቷል እውነቱን ለመናገር። ከዛ ይሄ አሁን ከጎንና ጎን ደረቅ ያለውን አነሳዋለሁ። ያው ትፋል የሆኑ ድስቶች እንደዚህ አይነት ድስቶች ላጥ ብለው ገንፋችን ላይ ነው የሚለጠፉትና እንደዛ እንዳይሆን እኔ እየላጥኩኝ አነሳዋለሁ። አሁን ይሄ ቆንጆ ሆኖ ታሽቶልኛል። እዩት፣ ያስታውቃል ራሱን በደንብ እንደታሸ። እዚህ ጋር የፈላ ወተት ከጎን አስቀምጫለሁ። ግማሽ ኩባያ የፈላ ወተቱን ብቻ ነው የምጠቀመው። አሁን ወተት እጨምራለሁ። ከዛ ይሄንን ፍላት አደርገዋለሁ በደንብ ሁሉም ጋር ደርሶ እንዲበስልልኝ። ከድኜ በጣም ዝቅተኛ የእሳት መጠን ላይ አርጌ በደንብ አርጌ አበስለዋለሁ። ከ5 እስከ 6 ደቂቃ የሚሆን ከድኜ አበስለዋለሁ። ተመልካቾቼ ይኸው እንደዚህ ቆንጆ ሆኖ ደርሷል። ከስሩም እንደ መያዝ ነገር ብሏል። ከዛ ከጎን ልክ እንደዚህ ሲሆን ልጣችሁ ታነሱታላችሁ። ኖርማል ይሄ ስታንለስ ስቲል ድስት የምትጠቀሙ ከሆነ
እንደዚህ ልጣችሁ ማውጣት አይጠበቅባችሁም። ይሄኛው ግን በምናሸው ሰዓት ተመልሶ ወደ ገንፎ ላይ ሄዶ እንዳይለጠፍና ገንፎውን እንዳያበላሽብን በዚህ መልክ ላጥ አድርገን እናነሳዋለን። ከዛ በኋላ በደንብ አድርገን መልሰን ገንፏችንን እናሸዋለን። እንደዚህ እጃችን ላይ ቅልል ይላል። ለማሸቱም ለመብሰሉም በጣም ቀላል ነው የሚሆነው። ከዛ እዚህ ጋር ደግሞ 1 2 3 የሾርባ ማንኪያ የሚሆን ትንሽ ወተት ጠብ ጠብ አድርጌበታለሁ። ይሄንን ከድኜ አብስዬው እንደዚህ ተመልሼ መጥቻለሁ። ከዚህ በኋላ ምንም አይነት ውሃ ይቅርታ ወተት አልጠቀምም። የመጨረሻ 2 ብቻ ነው ወተቱን የጨመርኩት። ከዛ ይሄንን በደንብ አድርጌ መልሼ መላልሼ አሸዋለሁ እስከሚበስል ድረስ። ልጆችም ስለሚበሉት ሆዳችንን እንዳይዘን እንዳይነፋን እየከደንን ለ2 ደቂቃም ለ1 ደቂቃም እያበሰልን መልሰን በደንብ አድርገን ብናሸው በጣም ጥሩ ነው ብዬ አስባለሁ። ይሄው ለእናንተ አጠር አድርጌ ያሳይቻለሁ። አሁን የመጨረሻው ሰዓት ላይ ደርሻለሁ። ወደ ማዘጋጀቱ ደግሞ እንገባለን። ለማዘጋጀት ቅርጽ ለማውጣት እኔ ፕላስቲክ ሳህን ነው የምጠቀመው። ይሄ ቴምፕሬቸር ማይክሮዌቭ ውስጥ ከተን ማሞቅ የምንችልበት ፕላስቲክ ነው የምጠቀመው፣ ሙቀት የሚችል ማለት ነው። ከዛ ክዳኑን ከድንና በደንብ አድርጌ እመተዋለሁኝ በዚህ መልኩ ቅርጹን እስከሚመጣልኝ ድረስ። በጣም ቀላል ዘዴ ሆኖ ስላገኘሁት ነው። ይሄንን ወደማቀርብበት ሳህን ላይ ትንሽ ቅቤ እንዲሁም ደግሞ ቀደም ቅርጽ ያስያዝኩትን ገንፎ እገለብጠዋለሁ። እዛ ድስቱ ላይ ሲታይ በጣም ብዙ ነው የሚመስለው። ከዛ ይሄንን ቅርጽ አስይዛለሁኝ። ማባያውን የምጠቀመው ቅቤ ነው። እናንተ እንደ ፍላጎታችሁ በተልባ ብትፈልጉ፣ በዘይት ብትፈልጉ እናንተ በሚመቻችሁ መንገድ አርጋችሁ መጠቀም ትችላላችሁ። ፕላስቲኩን እንግዲህ አነስ የሚል ያለኝ እሱ ነው። እንዲሁም ደግሞ ሙቀት እንዲችል ተደርጎ የተሰራ ፕላስቲክ ነው የተጠቀምኩት። በርበሬ የምፈልገውን ያህል እጨምራለሁኝ። ከዛ ደግሞ አይናችን አይደል ቀድሞ የሚበላው፣ ለአይናችን እንዲያምር በማንኪያ በዚህ መልኩ ቅርጽ አወጣለታለሁ። ተመልካቾቼ የዛሬ የገንፎ አሰራር በቤቴ ይሄንን ይመስል ነበረ። በጣም የሚጣፍጥ የገንፎ አሰራር ነው። ሰርታችሁ እንድትሞክሩት ሁላችሁንም ሪከመንድ አደርጋችኋለሁ፣ ጋብዛችኋለሁ። ከሞከራችሁት በኋላ ደግሞ እንደተለመደው መታችሁ አስተያየታችሁን ብታሳውቁኝ እጅግ በጣም ደስ ይለኛል። ለ4 ሰው እንግዲህ የሚሆን የገንፎ አሰራር ዛሬ አሳይቻችኋለሁኝ። አነስም በዛም አርጋችሁ መጠቀም ደግሞ የእናንተ ምርጫ ይሆናል። ለዛሬ እዚህ ጋር በቃ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። ሰላም ሁኑልኝ። ባባይ